ስሜ ኑሃሚ ፍስሃ ይባላል። የአዲስ አበባ ዩኒቨርሲቲ 3ኛ ዓመት የማኔጅመንት ተማሪ ነኝ። ዛሬ ቴክ ኦቨር ያደረኩት የበላያ ሞተርስ ዋና ዳይሬክተሩ ነው። አቶ መንተስኖትን ቦታ ይዤ ነው ዛሬ ያልኩት። ሙሉ ቀን ጠዋት ላይ አጀማመራችን መጀመሪያ በጠዋት ነበር የመጣነው 3 ሰዓት ላይ። ከዛ በመግባት መጀመሪያ እሳቸውን አገኘናቸው። ከእሳቸው ጋር ከተዋወቅን በኋላ እሳቸው ወደ ስታፉ ወስደው እያንዳንዱ ዲፓርትመንት እያንዳንዱን የስታፍ አባላት በሙሉ አስተዋወቁኝ። ከዛ በኋላ ወደ ቢሮ ገብተን ትንሽ አወራን። ከዛ ደግሞ እታች የነበረውን ወርክሾፕ ተመለከትን። በመጀመሪያም ያደረኩት ነገር ቢኖር የሳምንት ሪፖርት እንዲቀርብልኝ የሴልስና አፍተር ሴልስ ዲፓርትመንቶች ጠይቄ ነበረ። የሳምንት ሪፖርታቸውን በደንብ ከተመለከትኩ በኋላ የሚቀጥለው ሳምንት ምን እንደሚያደርጉና ከኔ የሚጠበቀው ምን እንደነበረ፣ ከዚህ በኋላ ለሚያደርጉት ነገር ከማኔጅመንት ዲፓርትመንቱ ምን እንደሚፈልጉ ጠይቄ ነበር። እሱን ካደረግኩ በኋላ ወደ እኔ ፕሬዘንቴሽን ገባው ማለት ነው። የእኔ ፕሬዘንቴሽን የሚያመለክተው ስለ የሴቶች የሴት ልጅ ጥቃት ስለነበረ አሳሳቢ ጉዳይ በመሆኑ ስለ እሱ በደንብ ተወያይተን የእነሱንም ሀሳብ ተቀብዬ የእኔንም ሀሳብ ሰጥቼ ስለ ሄቨንም አውርተን አጠናቀናል ፕሬዘንቴሽኑ። ከዛ አንዳንድ የነበሩ ደብዳቤዎችን አየሁኝ። የሚፈረሙትን ነገሮች አነበብኩኝ፣ አማከሩኝ፣ አንዳንድ ነገሮችንም አየሁኝ። ከዛም ደብዳቤዎችን ከነበብን በኋላ ወሎ ሶፈር የነበረውን ሾሩም ለማየት ሄድን። ከዛ እዛ ያለውን ሾሩም ተመልክተን ምን ያህል ቦታው ላይ መቀመጥ ምን ያህል ጥቅም እንዳለው አይቻለሁ። ከዛ በተጨማሪ ከቦታው በተጨማሪ ቢዝነስ ላይ አይዲያል እንደሆን በስነ ስርዓት ስለ ቢዝነስ እንዳስብ ወደፊት የሆነ ቢዝነስ አይዲያ ኑሮኝ ራሴ እንደዚህ አይነት ቦታዎች ላይ ተቀምጬ ማኔጅ ማድረግ እንድችል በደንብ ነው ሞቲቬት ያደረጉኝና እሱን ነበር የተመለከትኩት። አሁን ደግሞ ተመልሰን ወደ ቢሮ መተን አንዳንድ ደብዳቤዎችን ከተመለከትን በኋላ የገንዘብ ሚኒስቴሩን ለማግኘት አሁን ደግሞ ወደ እሳቸው ለመሄድ ነው። ከመጀመሪያው ጀምሮ የነገሩኝ እሳቸው ተነስተውበት ከነበሩበት ጀምሮ አሁን የደረሱበት ደረጃ እንዴት እንደደረሱ እንዴት እንዳደረጉ የተማሩትን ዲግሪ ሳይቀር ነው የተነገረን። ከዛ በተጨማሪ ደግሞ በጣም ዌልካሚንግ ነበሩ። በጣም ነበረ ደስ የሚለው ሁሉንም ነገር በሚገባውና እንዲገባኝ በሚቻልበት ሁሉ ያልገባኝን በተደጋጋሚ በማስረዳት አስረድተውኛል። እና እንደዚህ አይነት ዌልካሚንግ ሰዎች ለእኛም ሞቲቬት እንድንሆን ያደርገናል። በዛውም ደግሞ ደስተኞች ሆነን ወደ ሴክተሩ እንድንገባ ያደርገናል። ወደፊት የምናስበው ሀሳብ ወደዚህኛው ሀሳብ እንዲሆን ወደዚህኛው ቦታ እንዲሆን፣ እኛም ደግሞ ወደፊት ለሚመጡት እኛም እንደዚህ አይነት ቦታ ላይ ስንሆን ደግሞ እንደዚህ ዌልካሚንግ ሆነን ደስተኞች ሆነን ነገሮችን ማሳየት ምን ያህል ጥቅም እንዳለው እንድረዳ አድርገውኛል። ወደፊት የራሴ የሆነ ኦርጋናይዜሽን ኖሮኝ በራሴ ኦርጋናይዜሽን ላይ የራሴ የሲኢኦ ቦታን ይዤ በተገቢው መንገድ ለማገልገል ህብረተሰቡንም ከዛ ለራሴም ደግሞ የቢዝነስ አይዲያ ኑሮኝ ለራሴ መኒ ሜክ ማድረግ የምችልበት መንገድ እንድወስን አድርጎኛል። በመጀመሪያ ለፕላን ኢንተርናሽናል ኦርጋናይዜሽን በጣም ነው የማመሰግነው ከልብ ይህን እድል አመቻችቶ እዚህ ቦታ ላይ እንድቀመጥ ስላደረጉኝ። ከዛ በመቀጠል ለበላያ ሞተርስ ሙሉ ስታፍ እና ለአቶ ምንተስኖት በተለይ ለነበራቸው አቀባበል፣ ለነበራቸው ፈገግታ፣ ለሁሉም ነገር ከልብ አመሰግናለሁ። ሙሉ ስታፉንም በጣም አመሰግናለሁ። በጣም የተለየ አቀባበል ነበረ። እንዳልፈራ እንዳልጨነቅ ቤተሰባዊ በሆነ መልኩ ተቀብለውኝ ደስተኛ ሁኜ እንድውል ስላደረጉኝ አመሰግናለሁ።